ባለ ድግሪው መጽሐፍ አዟሪ በብልሽት ለረጅም ጊዜ ቆሞ የነበረ ተሽከርካሪ ለስራው ይረዳው ዘንድ ከከተማ አስተዳደሩ ተበረከተለት። በድግሪ ከተመረቀ በኋላ ለአራት ዓመታት መጽሐፍ እያዞረ በመሸጥ ህይወቱን ሲመራ የነበረው ወጣት አንዷለም ይስሐቅ ለረጅም ጊዜ ቆሞ የነበረ መኪና ከከተማ አስተዳደሩ ኢንጂነር ታከለ ኡማ ተበርክቶለታል። ወጣቱ ደርሶበት በነበረው የአእምሮ ህመም ችግር ሳይበገርና የሰው እጅ ጠባቂ ሳይሆን ራሱን ለመለወጥ ያደረገው ጥረት ለብዙዎች በአርአያነት እንደሚጠቀስም ተነግሮለታል። እንዲህ እንዳለ ደግሞ ወደ ሌላ አስደሳች የስራ ፈጠራ ዜና ስናልፍ በጥቂት ጊዜያቶች ውስጥ ደግሞ በከተማዋ ያለ አገልግሎት የቆሙ ሌሎች 700 የሚሆኑ የአንበሳ የከተማ አውቶቡሶችን ወደ ተንቀሳቃሽ ሱቅነት በመቀየር በከተማዋ ለሚገኙ ስራ ፈላጊ ወጣቶች ለማበርከት ዝግጅቶች እየተደረጉ እንደሆነም ሰምተናል። ይህ መልካም ተግባር በአንድ በኩል የከተማ አስተዳደሩ ለወጣቶች ስራ የመፍጠር ግዙፍ እቅድ አካል ሲሆን፣ በሌላ በኩል ደግሞ በችግሮች ሳይበገሩ ራሳቸውን ለመቀየር እየሞከሩ ያሉ ወጣቶችን ለማበረታታት ዓላማ ያደረገ ተግባር ነውም ተብሎለታል። ውድ የኢትዮፊደል.com ተከታታዮች እንግዲህ ከዚህ በኋላ ደግሞ ሌሎች እንደዚህ አይነት አዳዲስና አስደሳች መረጃዎችን ለማግኘት www.ethiofidel.com ሰብስክራይብ በማድረግ አብራችሁን ሁኑ። ለዛሬ ይህንን አጭርና አስደሳች መረጃ ደግሞ ይዤላችሁ የቀረብኩት ኤንዲ ነኝ ከአዲስ አበባ። ethiofidel.com ሰብስክራይብ በማድረግ አብራችሁን ሁኑ።